ኢትዮጵያ ሱዳንና ግብጽ በህዳሴ ግድብ ዙሪያ የሚያካሂዱትን ውይይት በነገው ዕለት እንደሚጀምሩ የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ አስታወቁ። የመከላከያ ሰራዊት በኢትዮጵያ ለዓላይነትና በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚመጣ ውጫይም ሆነ ውስጣዊ ኃይልን ለመመከት ዝግጁ መሆኑን አስታወቀ። እስራኤል ለአዲስ ቷ ወዳጇ ሱዳን የ5 ሚሊዮን ዶላር ስንዴ ድጋፍ ልታደርግ ነው። ስፔን በሀገሪቱ ዳግም ያገረሸ የመጣውን የኮሮና ቫይረስ ርጭት ለመግታት በመላ ሀገሪቱ የሰዓት እላፊ ገደብ መጣሏ ተነግሯል። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ የዕለቱን ዜና ፕራይም ይዘን ቀርበናል። በዕለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የአየር ትንበያ፣ የቢዝነስና የስፖርት ዘገባዎችን ይዘን ቀርበናል። ከኛ ጋር እንዲሆኑ የአክብሮት ግብዣችን ነው። ዜናውን እየመራው ዘላለም መሉ ቆይታ አድርጋለሁ። ኢትዮጵያ ሱዳንና ግብጽ በህዳሴው ግድብ ዙሪያ የሚያካሂዱትን ውይይት በነገው ዕለት እንደሚጀምሩ የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ አስታወቁ። ከጠቅላይ ሚኒስትር አብይ አህመድ፣ ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ እንዲሁም ከግብፁ ፕሬዝዳንት አብደል ፈታህ አልሲሲ ጋር ሰፊ ውይይት ከተካሄደ በኋላ በግድቡ ዙሪያ የሚደረገው ውይይት በነገው ዕለት ዳግም እንደሚጀምር የወቅቱ የአፍሪካ ህብረት ሊቀመንበር ሲሪል ራማፎሳ መናገራቸውን ከሀገሪቱ መንግስት ድረገጽ የተገኘው መረጃ ያመለክታል። ፕሬዝዳንት ራማፎሳ በትብብር መንፈስ በፈቃደኝነትና በሁሉም ዘንድ ተቀባይነት ያለው ስምምነት ላይ ለመድረስ ሀገራቱ ላሳዩት ተነሳሽነት ምስጋና አቅርበዋል። በአፍሪካ ህብረት ድጋፍ በሚደረገው የሶስትዮሽ ውይይት ሰላማዊና ትብብራዊ መፍትሄ ለመስጠት በሶስቱ ሀገራት መሪዎች ዘንድ ጠንካራ ፖለቲካዊ ቁርጠኝነትና ተነሳሽነት እንዳለም ፕሬዝዳንቱ አክለዋል። ፕሬዝዳንቱ ሶስቱ ሀገራት ቴክኒካዊና ህጋዊ ጉዳዮችን ጨምሮ በቀሪ ጉዳዮች ስምምነት ላይ ይደርሳሉ የሚል እምነት እንዳላቸው በመግለጫው አመላክተዋል። የመከላከያ ሰራዊት በኢትዮጵያ ለዓላይነትና በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚመጣ ውጫይም ሆነ ውስጣዊ ኃይልን ለመመከት ዝግጁ መሆኑን አስታወቀ። ሰራዊቱ በማንኛውም የሀገሪቱ ክፍሎች ተንቀሳቅቶ ሀገርና ህዝብን የመጠበቅ ህገ መንግስታዊ ስልጣኑን የሚያስቆመው አካል እንደሌለም ተገልጿል። በሀገር መከላከያ ሰራዊት የልዩ ዘመቻዎች ኃይል ዋና አዛዥ ሜጀር ጄኔራል ሹማ አብደታ ሰራዊቱ በአሁኑ ወቅት ከስነ ምግባር ጀምሮ የቴክኒክ፣ የትጥቅ፣ የአቅምና ሌሎች አጋዥ የቴክኖሎጂ ውጤቶችን በሚገባ መጠቀም የሚችል በማንኛውም ስፍራ ፈጥኖ ደርሶ ተልእኮውን መወጣትና ማንኛውንም ጠላት መመከት የሚችልበት ጠንካራ ቁመና ላይ ነው ሲሉም ተናግረዋል። በተለይም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ግድቡ ከመጀመሩም ሆነ ውሃ ከመሙላቱ በፊት የተለያዩ ማስፈራሪያዎች ይሰነዘሩ እንደነበር አስታውሰው ሰራዊቱ ይህንን በመገንዘብ ምንጊዜም በተጠንቀቅ የቆመ ነውም ብለዋል። የልዩ ዘመቻዎች ኃይል በልዩ ኮማንዶ፣ በባህር ጠላቂ ኃይል፣ በአየር ወለድና መሰል አደረጃጀቶች የተደራጀና ማንኛውንም ሰው ሰራሽና የተፈጥሮ መሰናክል ሳይወስነው ግዳጁን የሚወጣ ነው ሲሉም ተናግረዋል። ቤተ እስራኤላዊው ምክትል የደህንነት ሚኒስትር ጋዲ ያቫርከን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስለ ታላቁ የኢትዮጵያ ህዳሴ ግድብ የሰጡትን መግለጫ ተቃውመዋል። የትራምፕን ከሀገራቸው እስራኤል ጎን መቆም ያደነቁት ሚኒስትሩ ፕሬዝዳንቱ በግድቡ ዙሪያ በኢትዮጵያና በግብጽ መካከል የተፈጠረውን አለመግባባት ለመፍታት የሄዱበትን ሚዛናዊ ያልሆነ አስተያየት በጻፉት ደብዳቤያቸው ተችተዋል። 3500 ዓመት በነፃነት የኖረች ሉዓላዊ ሀገር በክልሏ ውስጥ ለዜጎች ጥቅምና ደህንነት ያሰበችውን የማድረግ መብት አላትም ብለዋል። ኢትዮጵያ የእስራኤል የቅርብ አጋርና የቤተ እስራኤላውያን ማህበረሰብ ትውልድ ቦታ መሆኑን ጠቅሰው አሜሪካ እንደ አንድ የነፃው ዓለም መሪ በሀገራት መካከል የሚፈጠረውን አለመግባባት ለመፍታት ገለልተኛ መሆን አለባትም ብለዋል። ቤተ እስራኤላዊው ምክትል የደህንነት ሚኒስትር ጋዲ የውጭ ጫናዎች ቢኖሩም ለኢትዮጵያውያን ብልጽግና ስለሚያስፈልግ የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ የሚጠናቀቅም ነው ብለዋል። በመሆኑም በኢትዮጵያ የውስጥ ጉዳዮች ላይ የሚደረግ ማንኛውንም ሆነ የውጭ ጣልቃ ገብነት ዓለም አቀፍ ሕግን የጣሰ ይሆናልም ሲሉ አስረድተዋል። ስለሆነም ኢትዮጵያና ግብጽ ለጉዳዩ መፍትሄን እንዴት መፈለግ እንደሚችሉ በእርግጠኝነት ስለሚያውቁ አሜሪካ የተጀመረውን የድርድር ሂደት እንድትደግፍ ጥሪም አቅርበዋል። ዜናውን የዘገበው ኢዚያ ነው።
ረጅም አመት በኢትዮጵያ የቆዩ ስደተኞች በሁለተኛው ምዕራፍ የከተሞች ልማታዊ ሴፍትኔት ተጠቃሚ እንደሚሆኑ የፌደራል የከተሞች ስራ ዕድል ፈጠራና ምግብ ዋስትና ኤጀንሲ አስታወቀ። ሁለተኛው ምዕራፍ የከተሞች ልማታዊ ሴፍትኔት ዛሬ ደሴ ላይ ይፋ ተደርጓል። የመጀመሪያው ምዕራፍ የከተሞች ልማታዊ ሴፍትኔት ላለፉት 3 አመታት በ11 ከተሞች ተግባራዊ ተደርጎ 604,000 ዜጎችን በዘላቂነት ተጠቃሚ ማድረጉም ተነግሯል። ከነዚህ መካከል 84 በመቶዎቹ በአካባቢው ልማት ስራዎች የተሳተፉ ሲሆን ቀሪዎቹ በድሚና በተለያየ ጤና እክሎች ምክንያት ቀጥተኛ ድጋፍ የተደረገላቸው ነበሩ ነው የተባለው። ፕሮጀክቱ የዓለም ባንክ በሰጠው የ300 ሚሊዮን ዶላር ብድርና ድጋፍ እንዲሁም መንግስት በመደበው 150 ሚሊዮን ብር በጀት ነው ተግባራዊ የሆነው። ደሴ ላይ ይፋ በተደረገው ሁለተኛው ዙር ፕሮጀክት ተጨማሪ 72 ከተሞች የተካተቱ ሲሆን በአካባቢ ልማትና ከቀጥታ ድጋፍ ባሻገር ሁለት ተጨማሪ ፕሮግራሞች ይተገበራሉም ተብሏል። በኢትዮጵያ 972 ከተሞች ውስጥ የሚኖሩ 4.5 ሚሊዮን ዜጎች ከድህነት በታች እንደሚኖሩ የብሔራዊ ስታቲስቲክስ መረጃ ያሳያል። ኢዚያ እንደዘገበው በአዲስ አበባ የ8ኛ ክፍልና የ12ኛ ክፍል የገጽ ለገጽ የማካከሻ ትምህርት ተጀምሯል። የመማር ማስተማር ሂደቱን የትምህርት ሚኒስትር ዶክተር ጌታሁን መኩሪያና ምክትል ከንቲባ አዳነች አበቤ በዳግማዊ ምኒልክ መሰናዶ ትምህርት ቤት በመገኘት በይፋ አስጀምረዋል። የከተማ አስተዳደሩ በዘንድሮው የትምህርት ዘመን የመማር ማስተማሩ ሂደት እንዲሳካ ከዩኒፎርም ጀምሮ የመማሪያ ቁሳቁሶች እንዲሁም የንጽህና መጠበቂያ ቁሶች እንደሚያቀርብ ወይዘሮ አዳነች አበቤ ተናግረዋል። ሚኒስትሩ በበኩላቸው የመምህራን ጫና ለመቀነስ እኔም ማስተምራለሁ የሚለውን ንቅናቄ በመተግበር የ12ኛ ክፍል ተማሪዎችን የአንድ ክፍለ ጊዜ የፊዚክስ ትምህርት ለ12ኛ ክፍል ተማሪዎችም ሰጥተዋል። ሌሎችም በመምህርነት ሙያ የሰለጠኑ ባለሙያዎች በመምህራን ላይ የሚኖረውን ጫና ለመቀነስ በበጎ ፈቃደኝነት የመማር ማስተማሩን ሂደት እንዲቀላቀሉ ጥሪ ማቅረባቸውንም ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል። የማካካሻ ትምህርቱ የ8ኛና የ12ኛ ክፍል ክልላዊና ሀገር አቀፍ ፈተናዎች እስከሚሰጡ ድረስ ለ45 ቀናት የሚሰጥ ነውም ተብሏል። ተማሪዎች ራሳቸውን ከኮቪድ-19 እንዲጠብቁ ከጤና ባለሙያዎችና ከመምህራን የሚሰጣቸውን ምክር በአግባቡ እንዲተገብሩም ማሳሰቢያ ተሰጥቷቸዋል። ውድ ተመልካቾቻችን ከፕራይም ሚዲያ ወደ እናንተ የሚደርሰው ዜና ፕራይማችን እንደቀጠለ ነው። አሁን ደግሞ የቢዝነስና የአየር ትንበያ መረጃዎችን ተከታትለን እንመለስ።
ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። እስራኤል ለአዲስቷ ወዳጇ ሱዳን $5 ሚሊዮን የስንዴ ድጋፍ እንደምታደርግ አስታወቀች። ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽፈት ቤት የወጣ መረጃ እንደሚያመለክተው ይህ የሁለቱ ሀገራት መልካም ግንኙነት ጅማሮ ነው ተብሏል። በተጨማሪም እስራኤል የሱዳን ሽግግር እንደምትደግፍ መረጃው አካቷል። ሱዳን በተለያዩ መስኮች ድጋፍ ብትሻም ሀገሪቷ የከፋ የምግብ እጥረት ግን ገጥሟታል። ሌሎች የአረብ ሀገራት እንደሚያደርጉት ሱዳንም ከእስራኤል ጋር ያላትን ግንኙነት እያሻሻለች መሆኑም ይታወቃል። የሱዳንና እስራኤል ግንኙነት ይበልጥ እንዲጠናከር የሁለቱ ሀገራት ልዑክ በሚቀጥለው ሳምንት ይገናኛሉም ተብሏል። ቢቢሲ ነው የዘገበው። በሲሸልስ በተካሄደ ፕሬዝዳንታዊ ምርጫ ከ43 ዓመታት በኋላ ተቃዋሚ ፓርቲ ማሸነፉ ተነገረ። በሀገሪቱ ተቃዋሚ ፓርቲ ሲያሸንፍ ከ1997 በኋላ ይህ የመጀመሪያው ነው ተብሏል። የተቃዋሚ ፓርቲ መሪው ዋቨን ራማክሏ 54.9 በመቶ ድምፅ በማግኘት ፕሬዝዳንት መሆናቸውን ሲያረጋግጡ፣ አገሪቱን ሲመሩ የነበሩት ዳኒ ፋውሬ ደግሞ 43.5 ድምፅ በማግኘት ሽንፈታቸውን በጸጋ ተቀብለዋልም ተብለዋል። ራማክሏን በደስታ መግለጫና አስታራቂ ንግግራቸው በዚህ ምርጫ አሸናፊም ተሸናፊም የለም፣ እኔና ፋውሬ ጥሩ ጓደኛሞች ነን። በምርጫ ማሸነፍ ማለት አንድ ሰው ለሀገሩ የሚያበረክተው አስተዋጽኦ አበቃለት ማለት አይደለምም ብለዋል። ሀገራችንና ህዝባችን የሰጠን እድል ነው በማለት ለተፎካካሪ ያላቸውን አክብሮትም ገልጸዋል። ፋውሬ የሚመሩት ህብረት ፓርቲ ከ43 ዓመት በፊት መፈንቅለ መንግስት በማድረግ ወደ ስልጣን የመጣ ሲሆን ከአንድ ዓመት በኋላ በተካሄደ ምርጫ ስልጣን ይዞ በመቀጠል በ1997 ወደ መድበለ ፓርቲነትም ተሸጋግሯል። በህንድ ውቅያኖስ ላይ የምትገኘው ደሴት እንደ ፈረንጆቹ አቆጣጠር በ1976 ነበር ከብሪታንያ ቅኝ ግዛት ነፃ የወጣችው። ቢቢሲ ነው የዘገበው። በካሜሮን በትምህርት ቤቶች ላይ በተፈጸመ ጥቃት 8 ተማሪዎች ሲገደሉ በርካቶች መቁሰላቸው ተሰማ። መደበኛ አለባበስ የለበሱ በሞተር ሳይክል የሚንቀሳቀሱ ታጣቂዎች ባልተጠበቀ መንገድ በኩምባ ከተማ በሚገኝ ማዘር ፍራንሲስካ ትምህርት ቤት ላይ ጥቃት አድርሰዋል። ለጥቃቱ እስካሁን ኃላፊነቱን የወሰደ አካል ባይኖርም የአካባቢው ታጣቂ ቡድኖች በተደጋጋሚ ከዚህ ቀደም ጥቃት ሲፈጽሙ ነበረ። ጥቃቱን ያወገዘው የተባበሩት መንግስታት ድርጅት በኮሮና ቫይረስ ምክንያት ለረጅም ጊዜ ትምህርት ተቋርጦ ከቆየ በኋላ በተጀመረበት ጊዜ እንዲህ አይነት ጥቃት መፈጸሙ አሳዛኝ ነው ብሏል። በደቡብ ካሜሮን እንግሊዝኛ ተናጋሪዎች እንወክላለን በሚሉ ታጣቂዎችና በመንግስት ወታደሮች መካከል በሚደረገው ፍልሚያ እስካሁን ከ3000 በላይ ንጹሐን ሲገደሉ በሺዎች የሚቆጠሩ ደግሞ ተፈናቅለዋል። አልጀዚራ ነው የዘገባው ምንጭ። ስፔን በሀገሪቱ ያገረሸ የመጣውን የኮሮና ቫይረስ ስርጭት ለመግታት በመላ ሀገሪቱ የሰዓት እላፊ ገደብ መጣሏ ተነግሯል። በተጨማሪም ሀገሪቱ ብሔራዊ የጤና የአስቸኳይ ጊዜ አዋጅ ማወጇንም የሀገሪቱ መንግስት አስታውቋል። ጠቅላይ ሚኒስትር ፔድሮ ሳንቼዝ እንዳስታወቁት የምሽት የሰዓት እላፊ ገደቡ ከምሽቱ 5 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ተፈጻሚ ይሆናልም ብለዋል። የሰዓት እላፊ ገደቡ ከዛሬ ምሽት ጀምሮ ተፈጻሚ ይደረጋልም ተብሏል። በተጨማሪም በአንድ ስፍራ የሚሰባሰቡ ሰዎች ቁጥር ከ16 እንዳይበልጡም ክልከላ ሊጣል እንደሚችልም ተነግሯል። አዲሱ አስቸኳይ ጊዜ አዋጅና መመሪያው ለ15 ቀናት ይቆያል። ጠቅላይ ሚኒስትር ፔድሮ ሳንቼዝ የሀገሪቱ ምክር ቤት ክልከላው ለ6 ወራት እንዲያራዝመው እንደሚጠይቁም አስታውቀዋል። ቢቢሲ ነው የዘገበው። የቺሊ ዜጎች የሀገሪቱ ህገ መንግስት እንዲሻሻል ህዝበ ውሳኔ አደረጉ። በቺሊ ህገ መንግስቱ እንዲቀየር 1 ዓመት የዘለቀ ተቃውሞ ሲደረግ ቆይቷል። አሁን በተደረገው ህዝበ ውሳኔም ከመራጮቹ 78 በመቶ የሚሆኑት የቺሊ ዜጎች ህገ መንግስቱ እንዲሻሻል መርጠዋል። ቺሊ ለረጅም ዓመታት በአምባገነን መንግስት ስትተዳደር የቆየች ሲሆን አሁን እንዲሻሻል ውሳኔ የተላለፈው ህገ መንግስቷም ከ40 ዓመት በፊት ስራ ላይ የዋለ ነበርም ተብሏል። ቺላውያን ባካሄዱት በዚህ ህዝበ ውሳኔ ህገ መንግስቱ ሙሉ በሙሉ እንዲቀየር አሊያም በከፊል እንዲሻሻል ለሚሉ አማራጮች ነበር ድምፅ የሰጡት። በምርጫው መሰረትም ህገ መንግስቱ እንዲሻሻል የቀረበው የውሳኔ ሀሳብ አብላጫ ድምፅም አግኝቷል። የቺሊ ፕሬዝዳንት ሰባስቲያን ፒኔሬ ከምርጫው በኋላ ባስተላለፉት መልእክት ለተደረገው ሰላማዊ ምርጫ ዜጎችን አመስግነው ይህ የአብሮነት ጉዞ መጀመሪያ ነው ሲሉም ተደምጠዋል። ዜና እረፍት።
አንጋፋው አርቲስት ሻምበል ለማጉያ በዛሬው ዕለት ህልፈተ ሞታቸው ተሰምቷል። ለበርካታ ዘመናት ሀገራቸውን በስዕል ስራቸው ሲያገለግሉ የቆዩት አንጋፋው ሰዓሊ አርቲስት ሻምበል ለማጉያ ባደረባቸው ህመም ከዚህ ዓለም በሞት እንደተለዩ ተሰምቷል። አርቲስት ሻምበል ለማጉያ በተለይም በሚታወቁበት በፋይን አርት የስዕል ዘርፍ በርካታ ስዕሎች ማበረከታቸው የሚታወቅ ሲሆን በተለይ ደግሞ የሀገራችንን እሴቶች በስዕል ስራቸው ማስተዋወቅ የቻሉ አንጋፋ እንደነበሩም ይታወቃል። አርቲስት ለማጉያ ለህልፈት የዳረጋቸው ባጋጠማቸው ህመም መሆኑም የደረሰ መረጃ ያመላክታል። ፕራይም ሚዲያ በአንጋፋው አርቲስት ህልፈት የተሰማውን ሀዘን እየገለጸ ለቤተሰቦቻቸውና ለመላው አድናቂዎቻቸው መጽናናትንም ይመኛል። ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ የስፖርት ዘገባዎቻችንን ተከታትለን እንመለሳለን። ኢትዮጵያ፣ ሱዳንና ግብጽ በህዳሴ ግድብ ዙሪያ የሚያካሂዱትን ውይይት በነገው ዕለት እንደሚጀምሩ የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ አስታወቁ። የመከላከያ ሰራዊት በኢትዮጵያ ሉዓላዊነትና በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚመጣ ውጫዊም ሆነ ውስጣዊ ኃይልን ለመመከት ዝግጁ መሆኑን አስታወቀ። እስራኤል ለአዲስ ቷ ወዳጇ ሱዳን የ5 ሚሊዮን ዶላር ስንዴ ድጋፍ ልታደርግ ነው። ስፔን በሀገሪቱ ዳግም ያገረሸ የመጣውን የኮሮና ቫይረስ ስርጭት ለመክታት በመላ ሀገሪቱ የሰዓት እላፊ ገደብ መጣሏ ተነግሯል። ውድ ተመልካቾቻችን ለዕለቱ በዜና ፕራይም ያዝንላችሁ የሀገር ውስጥ የውጭና እንዲሁም የቢዝነስ የአየር ትንበያ ዘገባዎቻችን እኚህን ይመስላሉ። እስካሁን አብራችሁን ስለቆያችሁ እናመሰግናለን። ከቀሪ የፕራይም ሚዲያ ጋር መልካም ቆይታ። ጤና ይስጥልኝ።